ዛሬ ቀን ትንሣኤ ቀን ስለሆነ ሁላችሁም መጀመሪያ በጌታ ስም እንኳን ለዚህ ትንሣኤ ደረሳችሁ ያልኩ በጌታ ፍቅር ሰላም ላችኋለሁ። ቅዱሳን እንዴት ናችሁ? ይህን የሚሰሙ ሁላችሁ እግዚአብሔር እንዴት ከዓመታት ማለት አልፈው ዛሬ ቀን እንደ ደረሳችሁ ላለሁ ዛሬ ደግሞ እግዚአብሔር እቶም ደግሞ በዚህ ከእናንተ ጋር ጊዜ እንዲያሳልፍ እግዚአብሔር ደግሞ አስቀምጠው ነገር አለ። ስለዚህ እሱ ደግሞ ላካፍላችሁ አሁን እዚህ መጥቻለሁ። ስለዚህ ወንድሞቼና እህቶቼ አሁን ደግሞ ባለን ጊዜ ውስጥ በጣም ብዙ ነገሮች ያለበት ጊዜ ቢሆንም ምንም ቢሆን ግን ምን ጌታችን ኢየሱስ ክርስቶስ ከኛ ጋር ስለሆነ እሱን ያመሰግነን ከእሱ ጋር እንቆያለን ማለት ነው። አሁን ዛሬ እንድመለከት የምንፈልገው ሉቃስ ምዕራፍ 4 ከአንድ ጀምረ እስከ 35 ያለውን አልፎ አልፎ መካከል ያለው ማየት እፈልጋለሁ ማለት ነው። ስለዚህ ወንድሞቼ በደንብ እንድትከታተሉ እሄዳችኋለሁ። ጊዜው የተነሳ ጊዜ ሆነ፣ ክርስቶስ ተነስቷል በሚለው ሀሳብ ላይ አልፌ ግን በአነሳ ላይ ለመናገር እፈልጋለሁ ማለት ነው። እንዲሆን እንዲህ ይላል፣ ነገር ግን ከሳምንቱ መጀመሪያ ቀን የአዘጋጅቱ ሽቶ ይዞ ከእሱ ጋር አንዳንዶቹ ወደ መቃብር እጅግ ማልደው መጡ ብሎ ይናገራል። የተወሰኑ ሴቶች በዚህ ቦታ የተዘጋጁት ሽቶ ይዞ መጥቶ ነበር። እንደምታውቁት ኢየሱስ ክርስቶስ የተቀበረው አርብ ሲሆን ቅዳሜ ውሎ እሁድ ጠዋት ማልዳ ተነሳ። እነሱ ነው ማለዳ ጠዋት ነበረ እንዳለ አይተው እዛ ደግሞ እነሱ ስርዓታቸው በመቃብር ላይ ሽቶ ሊቀቡ ነበር የሄዱት። ነገር ግን እዛ በሄዱበት ሰዓት ድንጋይ ተንከባሎ ነበር ያገኙት። እዛ ደግሞ ሮጦ ሲገቡ ስጋውን አላገኙም፣ ልብስ ብቻ ነበር እዛ ያዩት። በዛን ጊዜ በጣም ተደንግጠው ምን ሆነ ያሉ፣ በጣም ጥያቄ ውስጥ ነው ገብተው ራቸውን አንቀርቅረው እያሉ አንድ ነገር ሆነ። ምንድን የሆነ ቁጥር 5 ላይ እንደዚህ ይላል፣ ፈርተው ፊታቸውን ወደ ምድር አንቀርቅረው ሳሉ እንዲህ አሏቸው፣ ሕያዋን ከሙታን መካከል ስለምን ትፈልጋላችሁ? ተነስተዋል እንጂ በዚህ የለም የሚል ድምፅ ሰማዩ። በጣም የሚገርም ነገር ነው። ኢየሱስ ክርስቶስ በዛ ላይ በነበረ ጊዜ መጀመሪያውኑ በጣም ስለ ሞቱ ስለ ትንሣኤው በቀደም ብሎ የተናገረ እንደነበረ ነው የምናገረው። ለእነሱ ግን በዛ ጊዜ አሁን ሁኔታው በጣም አስረስቷቸው በጣም ደንግጠው ምንም አያሰቡ ነበር። አሁን እሱ እዛ ካጡ በኋላ ምንድን ነው ብለው ሲገረሙ ያሉ እንደዚህ የሚል ቃል ሰሙ። ኢየሱስ ራሱ እንደዚህ አላቸው፣ ሕያዋን ለምን በሙታን ትፈልጋላቸው? እዚህ የለም የተናገረውን አታውቁምን ይላል። ስድስት ላይ ደግሞ እንደዚህ ነው ብሎ የሰው ልጅ በኃጢአተኞች እጅ አሳልፎ ሊሰጥና ሊሰቀል በሶስተኛው ቀን ሊነሳ ግድ ነው እያለ ገና በገላ ሳለ ለእናንተ እየተናገረ አስቡት ብሎ ይናገራቸዋል። ከዛ በኋላ ይሄን ነገር ካሰቡና ካዩ በኋላ ሮጠው ወደ ለመቱ ይናገራሉ። ወደ ስንትናገረው ደቀ መዝሙር መስሏቸዋል፣ ቅዠት መስሏቸው አላመኗቸውም ይላል። በጣም የሚገርም ነገር ነው ማለት ነው። ከዛ በኋላ ጴጥሮስ ግን ሮጦ ወደ መቃብር ሄዶ ያ እንደዚህ እንደተባለ እዛ ላይ ኢየሱስ ስጋውን አላየም። ከዛ በኋላ ወጡ ወደ ቤቱ እንደተመለሰ እንመለከታለን። ከዛ ውስጥ ያሉ ወሬው በቃ ተሰማ። እዚያ አካባቢ የነበረው ሁሉ ተነስተዋል፣ የለም እኮ እዚህ የለም፣ የት እንደገባ አይታወቅም ተብሎ ሁሉ ተወራ። ኢየሱስን ተናገረ ሰሙ። በዛን ጊዜ እንደዚህ ሆነ። ቁጥር 13 ላይ ሁለት ሰዎች ከኢየሩሳሌም 6 ምዕራፍ ያህል ወደ ምሪቆ ወደ ኤማውስ ወደሚባል መንደር ይሄዱ ነበር። እነሱ በዛን ጊዜ ወደ ይሄዱ ያሉ ሲሄዱ አስቡ ነበር የተናገሩ ምንድን ነው ነገር እንዴት ነው የተናገሩ በዛ ላይ የተገራምሩ ጥያቄ የጠየቁ ሀሳብ ውስጥ የገቡ ስለዚህ መቼ የተናገሩ እያሉ ኢየሱስ ከወደ እነሱ ቀረበና ከእነሱ ጋር መንገዱ ጀመረ። እነሱ የመሰላቸው መንገድ መስሏቸው አብሮ የተናገሩ እየሄዱ ያሉ የእነሱ ጥያቄ ሆነባቸው እያለ ግን ይህ ሰው እንደዚህ ጥያቄ ይጠይቃል። ምንድን ነው የምጠይቀው? ምክንያቱም እነሱ በዛ ጊዜ በጣም እንደዚህ ላይ ቁጥሩ 16 ላይ ነገር ግን እንዳያውቁት አይኖቻቸው ተይዘው ነበረ ይላል። አይኖቻቸው ተይዘው ያለ እሱ ግን እየተወለጋችሁ ስትሉ እርስ በዛ የምትነገሩ ነገር ምንድን ነው ብሎ ጠየቃቸው። በዛን ጊዜ ከእነሱ አንዱ እንደዚህ አለ፣
ምን አንተ በኢየሩሳሌም የምት እንግዳ ነህ እንዴ? እንዴት ይሄ ነገር እንደዚህ ተጠቀናል? እኛማ በዛ ላይ በዛ አካባቢ ብዙ ነገር ተወርቷል። ምንድነው እሱ ብሎ ያቀሱ? የሚገርማችሁ ማን የጠየቀው ኢየሱስ ራሱ የጠየቀያቸው እንደሱ ደግሞ አዲስ ዘው ወብለ ሰው መስሏቸው አንተ ሰውዬ ከየት መጣህ? የት ነው ሄዱ? ኢየሱስ ለማን ያለው እንዴ? ኢየሱስ ያለ ሰው ሁሉ ሰምቷል። ይሄ ወለት ሰምቷል። የማያውቅ ሰው የለም። ምንድነው ወደረው ብሎ እሱ እንደ አዲስ ጠየቃቸዋል። ምንድነው ላሉ አለቆች ካህናቶች ኢየሱስ ለፈታለፈው እንደሰጡት አንተ አታውቁም? ምን እንደ ቁጥር 19 ላይ እንደዚህ ይላል። 19 ቁጥር ብሎ እነሱ እንዲህ አሉት፣ እግዚአብሔርና በሕዝቡ ሁሉ ፊት በስራና በቃል ብርቱ ነቢይ የነበረው ስለ ናዝሬቱ ስለ ኢየሱስ እሱም ካህናትና አለቆች መኳንቶችም ለሞት ፍርድ እንዴት አሳልፈው እንደሰጡና እንደሰቀሉት ነው። እኛ ግን እስራኤል እንደሚበጅ ያለው እሱ እንደሆነ ተስፋ አድርገን ነበር ብሎ ሐሳቡን መልከታለ ማለት ነው። በጣም የሚገርማችሁ ነገር አሁን ለሰዎች ኢየሱስ አልመሰላቸው፣ ለሰው መስሎ የነገራቸው አለ ማለት ነው። የተናከሩ የቀጠሩ ያሉ ከዛ በኋላ እንደዚህ አለ። ምንድነው ከዛ በኋላ ሳለው ቁጥር 22 ላይ እንደዚህ አለ ደግሞ በዛሬ ጠዋት ሴቶች ወደዛ ሄደው እዛው ሲጋ አጥተው ሪፖርት አመጡ። እንደራንዳ መላእክቶች ራይ እንደተናገረ አይተው መልካም መጡና አንዱ ከኛ ደግሞ ሄዶ ነበር እሱም እንደዚህ አይቶ ነበር ብሎ ሐሳቡን አቀረበ። ይሄ ካቀረበ በኋላ የሚገርመው ነገር 25 ላይ ኢየሱስ ራሱ ሲናገር እንደሰማለ እንደዚህ ይላል፣ የሱ ደግሞ እናንተ የማታስተውሉ ነቢያትን የተናገረውን ሁሉ ልባችሁ ከማመን የተገየ ክርስቶስ ይህንን መከራ ይቀበል ዘንድና ወደ ክብሩ ይገለጽ ዘንድ ይገባው የለምን አላቸው። ከሙሴና ከነቢያት ሁሉ ጀምሮ ስለ እርሱ በመጽሐፍ ሁሉ የተጻፈው ተተረከላቸው ተረጎመላቸው ላል። በጣም ገርማ እንዴት እንደዚህ ሰው ማታስተውሉ ሰዎች ከዚህ በፊት በዙ ቦታ በነቢያቶች በሙሴ ልጅ በተለያየ ጊዜ ስለዚህ መጽሐፍ ተተናገረ ነገር ነው ተናገራቸው እንዴት የማታስተውሉ ብሎ ተናግሯል ማለት ነው። ይሄ ከሆነ በኋላ እስካሁን ሰዎች አላወቁ፣ ኢየሱስ ከእርሱ ጋር የሄደ እስካሁን አላወቁ። እሺ ከዛ በኋላ ሲቀጥሉ ወደ በደሩ ተቀረቡና ይሄ ሰው ወደ መንገድ መስሏቸው ወደ ተቆረበላ ከእኛ ጋር ሄደ ብሎ ይናገራል። ወይ ከእርሱ ጋር ይገባና እዛ ገብቶ ልክን ገብቶ ደግሞ እንጀራ ሲበሉ ሲል አንድ ነገር አደረገ። አዲስ ነገር ማለት ነው። ቁጥር 30 ላይ ከእነሱም ጋር በማየት ተቀመጠ ሳለ እንጀራውን አንስቶ ባረከ፣ ቆርሶም ሰጣቸው፣ አይናቸውም ተከፈተ፣ አወቁትም፣ እሱ ከእነሱ ተሰወረ። ገርማ ልክ አሁን በዛ በገቡ በኋላ እነሱ ገና ሲያውሱ ኢየሱስ በዚህ መካከል ተሰወረ። ከዛ በኋላ በነገር ጀመሩ። አንዴ ለካ ሰዎች ይሄ ሰው በቃ ይዘው ክርስቶስ ነው እንዴ? እንዴ ለካ ያየው እየተናገረ ያለን ለካ ልጅ ለብለ በለሱ ሲናገር ስትሮጎመን በዛ ልባችን ውስጥ ይቃጠል ነበረው ብለው የተጋረሙ በዛ ጋር ካል በኋላ ወዲ አሁኑ እዛ ማለት ሰው ወደ ኢየሩሳሌም ወደ ሐዋርያ ተመለሱ ማለት ነው። ወደ ይዞ ተመለሱ። እንደዛ 12ቱ ባል 11ቱ ያሉበት ቦታ ሄደው ነገሯቸው። እብረት እንደ እንዳለ ሁሉ ነገሩ በእውነት ተናገሩት። ተለየሱ ተነስተዋል፣ ለፈርዖንም ለስምዖንም ታይቷል እያሉ በአንድነት ተሰብስቦ አገኟቸው። እግዚአብሔር እናመሰግናለን። ቀደም ሳስል ስለ ደግሞ ስንመለከት ሲናገርም ኢየሱስ ራሱ በመካከላቸው ቆሞ ሰላም ለእናንተ ይሁን አላቸው። እግዚአብሔር በጣም እናመሰግናለን። ስለዚህ እኔ ዛሬ ዋናው ነገር የምንመለከተው ትልቁ ነገር ያ ሁኔታ ነገሮቻችን እንደሚያስቀይሩ ነው የምንመለከተው ማለት ነው። ነገሮች ብዙ አሁን ለምሳሌ እዚህ ስንመለከት ሁኔታው እነዚህ ሰዎች ብዙ እንዲረሱ አድርጎታል። ሶስት አይነት ሰዎችን በዚህ ላይ ነገሩ የረሱት፣ አንደኛ ሁኔታው በጣም አብሶ ሁኔታው የተረሱ ምክንያቱም እነሱ የጠበቁት ኢየሱስ ከእነሱ ጋር ኖሮ ከዛ በኋላ ንጉሥ ሆኖ ከእስራኤል መሪ ሆኖ ከዛዎች ከባድ ነፃ እንዳወጣቸው ነው የሚጠበቁት። እንደምታውቁት ቁጥር እንዳነበብነው እኛ ተስፋ ተገኝ ነበር እስራኤል ይወጣል ብለን፣ ግን የትም ሆነ ሞተላቸው።
ሲሞተላቸው ሴቶችን ቢሆን የሱናትን ከሱባይ ነብሩ ሴቶችን ቢሆን ይደረው ተቀበሉት ቢሆን ይሄን ያመሙሉ ሰዎች ብዙ ሰዎች ጥያቄው ስለነበሩ በጣም ጥያቄው ስለነበሩ ምን ሆናለን ድሮ ምን ብለው በሱ መንገድ ነው 3 አመት እኮ ከሱባይ ነው ቆየነው እንዴት ይኑ ለብሮ ብለው ገረምቷቸዋል ነገር ግን ኢየሱስ ሶስት ቀደም ብለው ነግሯቸው ነበር ያ ነገር የተነገረው ግን የሰማው ሁሉ ሳስተውሱ ቀርተው አሁን የመጠረገረ አስባቸው ነው ይዘዋል ወንድሞቼ ነህቶች አሁን በደም ስሙት ዛሬ ግዜ ሁኔታዎች ችግሩ ረሃ በሽታ ከሰው ብዙ ሰባ ነገሮች ሁኔታዎች ከዛ ከሆነ ነገር ሁሉ ሳናውቀው ሁኔታችን ይዘው ቦታውን ይዞ ሲናገር ማለት ኢየሱስ ምን አለ እየተባላችሁ ምን ነው የምታዩት እየተወለጋችሁ እየተወለጋችሁ ተስፋ ቆርጣችሁ አዝናችሁ ይመታታችሁ እንደ ተሰደደ ሰው ሆናችሁ የምትናገሩ ነው ምንድነው እሺ እንደ ሰው የተለወ ሰዎች ምን ነው አንደኛው ሰው ናችሁ ሴቶች ምን ነው ኢየሱስ ተናገረ ነገር በዛን ጊዜ እሱ ብሎ ወልብራል ብዙ ጊዜ ከሰው ከሁለት ጊዜ በላይ ከዛም በላይ ጊዜ ውስጥ የተለያየ ነገር ወልብራል ብዙ ጊዜ ተናግሯል ምን ብለው ያለ ኢዴይ ቦታሎ ሶስት ቀን ይደሳል ብሎ ተናግሮ ይያለ ግን በዛን ጊዜ ጠዋት ኢየሱስ በቃ ለበቀባት ነው እንጂ ያን ምሳሌ መሰለ ለበዱት ስለዚህ አሁን ኢየሱስ ይመለከቱ አጥቶ ካጡ በኋላ ወደ በረባቸው በምስጋና ወደዛ መልስ ይገባቸው በመዝጋት ወደ መልስ አደረባቸውና ምን ነው በመዝጋት ተመለሱ ምንድነው ጥያቄ ላይ ነበራችሁ ግን ጌታ ኢየሱስ የፍቅር አምላክ ስለሆነ የሚያሰማ አምላክ ስለሆነ ተመልሶ አስተዋሳቸው አስተዋሱ እናንተ ለምን ነው የምትፈልጉት ከዚህ አለ ነገር ጋር አልነበረም እንዴ እናንተ በግላለ ቀድማችኋልና እዛ ነው ታገኛላችሁ እዚህ ለምን ትበላላችሁ ዝም ተነራችኋል እነዚህ ቁጭ ብለው ሶስት ቀን መጠበቅ ነበረባቸው በጣም ይገርማል ለምሳሌ አሁን እሱ በሞተ በኋላ እሱ ያስጠበቁ ሰዎች አንዱ ያስጠሳውዋል እነዚህ ሰዎች ሶስት ቀን ረሳለ ብለዋልና ጠባቂ እናስቀምጥ ብለው ነበር እንኳን እነሱ ይሄን ለሰማ ይሄን አላስታውሱም ሶስት ቀን ይደሳ ብለው ነበር ሶስት ቀን ያ ቀን አላስታውሱም ማለት ነው ማለት ነው ማለት ነው ግን በዛ ቀን ጠብቆ በጠብቆ ሲበቀባቸው የእግዚአብሔር ቃል አላመኑም ዛሬም ቢሆን ወንድሞቹን ቃል ሲሰሙት ዝም ብላችሁ ብቻ ለመቀበል አለባችሁ መጠበቅ አለባችሁ ማለት ነው እንደዚህ ይሄን ነበር ስለዚህ ይምሉ ማሳለፍ ደሱ በጣም የፈሩት ይሄን ስለማይ ወለተሙ ሁለተኞች ምንም ማናቸው ተቀመጡናቸው ተቀመጡት ከኢየሱስ እየሰሙ ሶስት ዓመት ተቆ ከሰሙ በኋላ ይሄ ሁሉ ያለ ግን የሚገርማችሁ እንዴት አገኛላችሁ የመጡ ሲናገራችሁ ይላል ቅዠት ስለመሰላቸው አላመናቸውም ይላል እንዴት ነው የሰሙ ሁሉ ቅዠት መሰላቸዋል ከዛ አላመኑ በቃ ከዚህ ማለት ትንሽ ሰምቼው ግን ጴጥሮስ ብትሮጠው ወደ እንጂ ሁሉም በቃ ዝምሮ ነው ውሸታቸው ነው ብሎ ነው የተውት ብል ማለት ነው ኢየሱስ ለተናገረው ክላንት ለተናገረው ቃል አልጠበቅም ማለት ነው ስለዚህ የተናገረው ቃል ሁኔታዎች እንዳይወስድባችሁ እንጠንቀቅ ማለት ነው ሶስተኞች ደግሞ በዚህ በመንገድ ላይ የነበሩ ሁለት ወንድሞች ናቸው እነዚህ በኤማውን መንገድ የነበሩ የሚገርማችሁ ይላል እንዳያውቁ አይኖቻቸው ተይዞ ነበር እግዚአብሔር ከማመን እግዚአብሔር ከመጠበቅ እግዚአብሔር ከሰው ማድረግ ኢየሱስ እንኳን አጠቅባቸው መጥቶ ወፊያሽ ሲቆ ማየት አልቻለም ጌታ ይርዳል አይኖቻችን እንዲከፈት አይኖች እንዲከፈት አይናቸው እንዳያይ ይሄ የሆነ ነገር አሁን ይሄ መጣ ያለው ነገር ይሄ ችግር ይሄ በሽታ ይሄ ያለው ነገር ችግሮች ሁሉ አይኖች ይዘን ጌታን እንዳናው ጌታን እንዳናይ ከኛ ጋር ያለ የሱ ታላቅነት የሱ ስራ የሱ ማለት እንዳይገባ እንዳደረግ መጠቀቅ አለብን እነ ሰዎች በጣም አይኖቻቸው ታያዘ ኢየሱስ መጥቶ ጠየቃቸው ምንድነው እንደግለ መሰላቸው እሱ ነው መሰላቸው በጣም የሚገርም ነገር ነው ወንድሞቼ ዳይቶች ታየቁ እኔ አሁን ምታው ችግር ዛሬ አምታው ችግር የሚያልፍ ነገር ነው ስለሆነ ያ ነገር ደግሞ ጌታ ቦታ እንዳወስድባችሁ ይሄን ነገር ነው ያባቀ በጣም ጨልማቸው ነበር ኢየሱስ ምትፈልጋላችሁ ብሎ በተናገረ ጊዜ እሱ ማሙ ነበር አላወቁ ምን የተነሳ ስለጠወለጉ ስለአላመኑ ተስፋ ስለቆረጡ ይሄን ነበር ያደረጉት ስለዚህ ምንድነው ለሰዎች ያደረጉት ከዛ በኋላ ኢየሱስ የተናገረው ደግሞ ያደረገው የተናገረው ነገር እንደዚህ ብሎ ተናገሩ ነቢይ ነበር እኛን ከእስራኤል እጅ ነፃ ያወጣል ተስፋችን ነው ብለን እሱ ነበር ተስፋ አድርገን ነበር ብሎ ይናገራል ቁጥር 21 ላይ እኛ ግን እስራኤል እንደበሽ ያለውን ሁሉ እንደሆነ ተስፋ አድርገን ነበር አይገርማችሁ ነገር ግን ሞተ ነገር ግን ሄደ ጠፋ
በቃ የለም የሚገርም ነገር ነው። ይሄ ኢየሱስ ታገረ አላሰባትም። ከዛ በኋላ ኢየሱስ ይሄ ሁሉ ከሰባ በኋላ ይደተ የባታስተው ነቢያት ተናገረ ሁሉ ልባቹ ከማመን የዘገየ ክርስቶስን በከራ ይቀበል ዘንድ እና ወደ ክብሩ ይገባ ዘንድ ይገባው የለምን? ይሄ ሁሉ አልሰባችሁም ምን? አላነባችሁም ምን? አልነገርኳችሁም ምን? ይሄ ሁሉ ስላችሁ አስተውሉ። እሱ ጋር ራሱ በጣም ቢገረም ነገር ዛሬ ወንድሞች አሮቹ እንደዚህ ነው አላችሁት። እንደዚህ ነው አለነው ዛሬ ብዙዎቻችን እግዚአብሔር መስዋዕት እንዳንጀ አንችልም። እግዚአብሔር ማለት አንችልም። እግዚአብሔር ማለት አንችልም። የራሳችን ጉዳይ፣ የሽጋጭ ጉዳይ፣ ችግራችን አፈራችን ጉዳይ ይዘዋል። ሃይዞ አሁን ተነሳ። አሁን ይካ ለባይናችን በከፈት አለበት። ከዛ በኋላ ቀጥሎ ይናገራል። ኢየሱስ ራሱ ተርጎመላቸውና ሁሉ ተርጉሞ በጨረሻ ላይ ደግሞ ሄዶ ሲያው ወደ ቤታቸው ሲገቡ ሲያድሩ ሲደርሱ እንጀራ አንስቶ ቆርሶጣቸው ነው። አይኖቻቸው ተከፈተ። ኢየሱስ ወደ አይን ተከፍተው ብሎሱ ማውቅ ሲጀምሩ ተሰወረላቸው። አልታዩ ተሰወረ ለበፈት ተሰወላቸው። ስለዚህ በጣም የሚገርም ነገር ነው። ስለዚህ አሁን በዛ ጊዜ ማስተር ጀምሩ ዲን በዛ ሲያለ ሲተረጎም ሲያሰብረ ውስጣችን ይቃጠል ነበር። ተተው ተመሰው ወደ ቤቱን መለስ ብሎ ጋዳ አሁን ቤት ውስጥ ገቡ። አሁን ማመን ጀመሩ። የሰዎች አሁን ነው አይኖች ተከፈተው። አሁን ነው ማወቁት። አሁን ነው ማመን ጀመሩ። ከዛ በኋላ ያደረጉት ስራቸውን ትተው እዚህ አሁን እንዳደረም አሁን ወዲያው ነው ወደ ኢየሩሳሌም ተመለሱ። ሪፖርት ይዘው ቅድም ሴቶች ሄደው አይቶ ነበር መቃብር ባዶ ነበር። እንደገና ቀይተው አይቶ ነበር ባዶ ነበር። እንደሱ ራሱ አሁን እንደሱ ተጻፈ ነበራቸው አላመኑም። ግን አሁን ደግሞ እንደሱ እንደገና ሶስተኛ ምስክር ሮጋዶ እንደተባለ ለዚ ተደስተዋል። እኛ ነው እሱ አየነ ብሎ ተመለሱ። ኢየሱስ ራሱ መጣና ባደረገ ራሱ ገለጠና ሰላም ለእናንተ ይሁን ብሎ ተናገረ። ቁጥር 36 ላይ ኢየሱስ ተደስተዋል። ኢየሱስ ተደስተዋል። ሃይዟችሁ ምን ቦት ምጅግራለ ምን ነው ምን ጅግራለ ምን ጅግራለ። ስለዚህ ኢየሱስ ተደስተዋል። ኢየሱስ ቦቱ አልቀረም። ኢየሱስ ተደስተዋል። አሁን በእናንተ ላይ ድንጋይ የሆነ ነገር ተንከባልሏል። ስለዚህ አሁን ማመን ያለብን ጌታ ሁሉን የሚችል አምላክ እንደሆነ እሱ ቦቱ ያሸነፈ እኛ የኛ ችግር ነው በሱ ጥቃት ትልቅ ነው ማለት ነው። ስለዚህ ወንድሞችና እህቶቼ ዛሬ ምጸልያችሁ ነገር ቢኖር ይሄ ነው። አይኖቻችሁ እንዲከፈት ያስፈልጋል። አይኖቻችሁ ተይዞ ነበር ይላል። በምን ነው ተያዝከው? ምን ተያዝከው? አሁን ጥያቄ ወሰዶ ባቆረቡ ሰለም የሚጫወቱት በቡንዳ ቦታ በቤታቸው የሚጫወቱት በሰለም የሚጫወቱት ይዘ የሚጫወቱት ከዛ የሚጫወቱት ነገር ምንድን ነው? ብዙ ተራገኝ አላችሁ። የተስፋ ነገር ነው ወይስ ተስፋ ማስቆረጥ ነገር? ይመትልን ነገር ቸርችን የሚያፈርስ ነገር ለራው የሚያፈርስ ነገር አንተ የሚያፈርስ ነገር ተስፋ የለ ነገር ነው ብታደርጉት። አሁን ይመክራችኋለሁ። አሁን ወደ ጌታ ተመለሱ። ወደ እሱ ተመለሱ። ወደ ቃሉ ተመለሱ። ትራንዘ ተናገሯል። ይሄ ሁሉ ደግሞ ተናገረ በፈጸሙ ግድ ነውና ስለዚህ ግድ ነው ወንድሞች። ስለዚህ አይኖቻችሁ አንሱት፣ ሐሳባችሁ አንሱት። ወደ ማስተዋል እንመለስ። ጌታ እንድማወቅ አለብን። ጌታ ከኛ ጋር ነው። ጌታ ከነተ ጋር ነው አለው። አደገባችሁ ነው አለው። በከራ ስለመጣ ጌታ አለደም። ስለዚህ ይሄ እሱ ጋር ያላችሁ በእሱ ላይ ያቆማችሁ ነው። እሱ ያሳዘናችሁ ነው። እሱ በእንተ ማዘን ልበልም በእኛ ላይ ማዘን ልበልም። ወንድሞቼ አይቶቼ ተነስላችኋለሁ። ጌታ ይባርካችሁ። አሁን በዚህ ሰዓት ጊዜ በጣም እንወዳችኋለን። ስለዚህ አይኗችሁ ከጌታ አድርጉ እንጂ በእውነት አንሱት። ከችግራችሁ ችግር አንስታችሁ አይናችሁ ወደ ጌታ አድርጉት። ጌታን ተስፋ አድርጉት። ጌታ ኢየሱስ ክርስቶስ የሞተልን ለእኛ የሞተሱ ተነስቷል። የተስፋችን እሱ በሕያው ነው። ሕያውን ለምን በቦታ ትፈልጋላችሁ? እንደተጸባለ እናንተ ለምን ዋናው ነገር ያላችሁ ሁሉ ነገር ያለው ለ ያላችሁ ለምን ተስፋ ትቆርጣላችሁ? ለምን አታምኑ? ለመሱ አትቆሙ? ስራ የለም ጌታ አለ። ገንዘብ የለም ጌታ አለ። ቸርች የለም ጌታ አለ። ሁሉ ነገር ማለት ጌታ አለ። ጌታ ስላለ ጌታ ተስፋ አድርጎ ይላችኋለሁ። እንወዳችኋለን። በርቱ። ጌታ እንደተቃደተካለ ይሁን። ደግሞ ዛሬ ቀን ሁላችሁ ቤታችሁ ፕሮግራም ሄዳችሁ እንደሆነ እናውቃለን። ጸልዩ፣ እሰታችሁ ጸልዩ ይላችኋለሁ። ለም ደግሞ ቤታችሁ መባት ነገ ደግሞ ነገ ሳጆ ጀምሮ አንድ 30 ቀን ደግሞ አብረን ደግሞ የምንጸልበት ጊዜ አለ። ሰንሰለት ባለፈ ጌታ እንድናመሰግናለን። አንድ ሳምንት አብረን ጸልየንበት ከሰው አገልግሎቶች ጋር
አሁን ግን በሰዓት ሰከን መጸለይ ፈልጋለን በይታችን ሁሉ በመጨረሻ ግሳት 3 ሰዓት ይሆን 6 ሰዓት ይሆን እምጨ ሰዓት ወስደው ምጸልየው ይሄን የሚያስተባብረው ፓስተር አይላሎ ፓስተር ያስተባብራል የጠየቃችሁ እሱ በብዳው የሰማችሁ ከሱ የሰማችሁ ያንን ፕሮግራም እንጸልዩ በ30 ሰከን ተወድፈዋስ ከነማታ እንጸልያለን ስለዚህ ጌታ ይባርካችሁ ስለትባችሁ ደምሰግናለን ጌታ ከነተ ጋር ይሁን በጸሎት ይችላል ጌታ እግዚአብሔርካችንና አባታችን ስለሰገደ ክብር ላንተ ይሁን አሁን እዚህ ደስ ሰዎች እግዚአብሔር ሁኔታው በጣም አስባቸው አሳባቸው አስጨልመዋቸው እመታቸው ነበር ግን አንተ በኋላ አገኘው ራስህ ትገልጸ ሰላም ለተውናል ስለዚህ እግዚአብሔርካችን ሆይ ይያቺ ወድም ያ ይህት በተለያየ ምክንያት የተያዘ የቸገረ ጥያቄ ውስጥ ያለው አይኗቸው የተያዘ ወድሞች ይቶች ካሉ እግዚአብሔር ሆይ አንተ ድረስላቸው አንተ አይኗቸው ክፍር አንተ ድገራቸው አንተ ዲያቆ እግዚአብሔር ፍቃድ ይሁን በሁሉ ከኛ ጋር ነው ጌታ እግዚአብሔር ጸልያለን ህዝቡን ይጠብቅ ብዙዎች እግዚአብሔር ሆይ ስራው የላቸው የብርቱ ማስካቶ ደርሷል አንተ መንገድ አለ ምግብ እግዚአብሔር አንተ ነው ሰላም አምላካችን ነው ስራቸውን ባርክ ለሁሉ ባርክ ሉዋቸውን ባርክ በፈሳው በስጋው ሁሉ አንተ ባርካቸው ጠብቃቸው በተለይ እግዚአብሔር ቢያቁት ሰዎች አንተ ጠብቃቸው ህዝቡ ጠብቅ ከኛ እግዚአብሔር ጠብቃለ ጸልያለን ህዝቡ ለዚህ እግዚአብሔር ጸልያለን እግዚአብሔር በሽታም እግዚአብሔር ጸልያለን ለሁሉ ነገር ለበረካ ቢሆን አንተ ላስተካክል ለክብርህ ነገር ሁሉ እግዚአብሔር ቆም አሁን ይብቃ ስለዚህ ማይተመስገን ሁሉ ነገር ደፍቃደውን በጌታ በኢየሱስ ስም አሜን።